የአረንጓዴ ልማት ፕሮግራም በክቡር ጠቅላይ ሚኒስትራችን ከተጀመረ ጀምሮ በየዓመቱ የኢትዮጵያ አካል ጉዳተኞች በፌዴሬሽናችን አስተባባሪነት እየተከሉ ይገኛሉ። በዚህ ዓመትም በአጠቃላይ በክረምቱ ወቅት 600 ሺህ ችግኞችን ለመትከል ነው በአካል ጉዳተኞች አቅም እቅድ ይዘን እየሰራን ያለ ነው። በአንድ ጀምበር ደግሞ ወደ 17 ሺህ አካል ጉዳተኞች የሚተክሉ ተዘጋጅተዋል። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን አንዱ ትኩረት አድርገው የሚሰራው መትከልም ብቻ አይደለም፣ አመቱን ሙሉ የተተከለውን መንከባከብ ጭምር አንዱ ትልቁ ስራችን አድርገን ነው እየሰራን ያለ ነው። ባለን ጥናታዊ መረጃ መሰረት 65% የሚሆነው ከተከልናቸው ውስጥ የጸደቁበት ሁኔታና ያደጉበት ሁኔታ ነው ያለው ማለት ነው። በያሉበት ፌዴሬሽኑን ማስተባበር ሳይጠብቁ ሁሉም አካል ጉዳተኞች ለዚህ መልካም ተግባር በቀናነት ወጥተው እንዲተባበሩና ችግኝ እንዲተክሉ በዚህ አጋጣሚ እንደ ፌዴሬሽን ጥሪ ማቅረብ ፈልጋለሁ።